የሚጠል መንፈስ ምንሽ ናት? ልጄ ልጅ ተወድቃለች እንደዚህ ደቀ መዛሙርትን ያታገለ ና ይሄንን በሽታ የሰጣት አንተ ነህ? አዎ መኪና ላይ ሞከርኩ መኪና ላይ ራሷን እንድትስት ብዙ ጊዜ። ከስንት አመቷ ጀምሮ ያስካ? ከሰባት አመቷ ጀምሮ ልጅነቷን ይበላ። ትላንትና ራሱ ጫካው ስጄ ራሷን እንድታንቅ አርጌ ገድያት ነበር። እስካሁን ለብዙዎች የእረፍት ምክንያት ያደረገው የእግዚአብሔር ሰው ነብይ ደረሰ ላቀው። የሚጥል መንፈስ ነው መግደል ነው የሚፈልገው። ማንም እንደማይወዳት ተስፋ አስቆረጥኳት። መጀመሪያ እግዚአብሔር ቀደም ጂሰስ ፍሪ ወጣ። ለጋ እድሜያቸውን ሊበላ ካላ ወሬ እንዲናጠቅ የመረጠው የእግዚአብሔር ነቢይ ከዛሬ ጀምሮ በይ፣ ከዛሬ ጀምሮ ነፃ ነው፣ ነፃ ነው። ዲመኑ የሚሰራው ያው ከፖስት ከውስጧ ደም ያወጣል፣ አረፋ ያወጣል። የዚች ሴት ቤተሰብ ማን ነው? አብሯት የመጣ ሰው አለ ወይ? አለ? ማነች? ምንሽ ነች? ልጄ ናት። እሺ እስቲ በዚህ ጋር ሆኜ ፕሊስ አንዴ ከጎኗ አርጋት። ቁሚ እሱ ጋር እሱ ጋር ሆኜና ንገሪኝ። ምንሽ ናት? አይዞሽ እኔ ነኝ። ምንሽ ናት? ስንተኛ ልጅሽ ነች? የመጀመሪያ። እሱም ልጅሽ ነው? አየሻት ስትመጣ? እንደዚህ ነው ያመጣሻት? እያት። አቃሉ ምንድን ነው እንደዚህ የሚያረጋት? ትወድቃለች እንደዚህ ያረጋታል። ለስንት ጊዜ ነው እንደዚህ ያረጋት? አምስት አመት። ትምርትስ በዚህ ምክንያት 12 ያክፍልናት? ያው ይያመላል። ያማ ሲያማት ቤታ ስወጣለች። ኦኬ አንድ ቦታ ላይ ካዲያቡ ቾቻቹና እሱ አ መግደል ነበር የምትፈልገው? አው ትላንትና ራሱ ጫካው ስጄ ራሷን እንድታንቃርገ ነበር። አው ይው ኢየሱስ ክርስቶስ ጌታ ነው። አሜን። እቺ ልጅ ዛሬ እግዚአብሔር ይፈታታል። ከዛ ይሆነ ሰውዬ ነው ያተረፋት። ታቃለው ትንሽ እኮ ነው፣ አንድ እግሯ እኮ ነበረ የቀረው። አንድ እግሯ እኮ ብታነሳው ሙታ ነበረ። ገድያት ነበር እስካሁን። ኦኬ መግደል ነው የምትፈልገው? እና ይሄንን በሽታ የሰጣት አንተ ነህ? አዎ መኪና ላይ ሞከርኩ መኪና ላይ ራሷን እንድትስት ብዙ ጊዜ። ከዛ ግን ከስንት አመቷ ጀምሮ ያስካት? ያስኳት ከ7 አመቷ ጀምሮ። አዎ ኦኬ። ከሰባት አመት ጀምሮ የገባህባት። አንዴ ወደ እሳት አንዴ ወደ ውሃ ሊጥለው ይፈልግ ነበር ይላል መጽሐፍ ቅዱስ ሲናገር። ይሄ መንፈስ የጨረቃ መንፈስ ነው፣ በጨረቃ የሚነሳ መንፈስ ነው። ኤፒሌፕሲ ስፒሪት ነው፣ የሚጥል መንፈስ ነው። ደግሞ ከፈለገ ዱዳ ያረጋል፣ ከፈለገ ደንቆሮ ያረጋል። ኢንፋክት የመጀመሪያ አጀንዳው ነፍሰ ገዳይነት ነው። መንፈሱ መግደል ነው የሚፈልገው። ማይወዳት ተስፋ አስቆረጥኳት መጀመሪያ። ከዛ ስለሚጥልሽ ማንም ከጎንሽ የለም አስባልኳት፣ በሰው ዘንድ ውሸታም አስባልኳት። ከዛ በቃ ማንም አጠገቧ እንደሌለ አስቀያሚ ነሽ፣ ቆሻሻ ነሽ፣ ትወድቂያለሽ እያልኩኝ ተስፋ አስቆረጥኳት። ዩር ታይም ሃዝ ኤክስፓየርድ ናው። የጎረቤቷ ልጅ እንድድም ብለው በሷ አኩያ የሆነ ሰው አምጡ ሲባል የሷ ጸጉር ነበር የተወሰደው፣ በሱም ገባው። ስማ ሰዓት አልቋል። ግን እኮ ገለው ጂሰስ ፍሪ ወጣ ማለት አይዞሽ። ናፕኪን ስጧት። አይዞሽ እቴ፣ አይዞሽ። እጆቻችሁን አንሶ። ሰይጣን ክፉ ነው። አስዩም እቺ የእናንተ ልጅ ብትሆን አስቡት። ጥቅስማችሁ ነው የሚሰበረው። ምክንያቱም ስትሄድ በሰላም ትምህርት ቤት ደርሳ አትመጣም። ካሁን መኪና በላት ወይስ ሞተች ማለት በቃ እረፍት የማይሰጥ ከባድ ነገር ነው።
ያባቴ መንፈስ በጠላቶቻችሁ ላይ ይፍረድ ዛሬ። አሜን። በእምነት ቀና በይ። እስቲ ከዛሬ ጀምሮ በይ። ከዛሬ ጀምሮ ነፃ ነኝ። ነፃ ነኝ። በቃ ይሄ ከዚህ በኋላ ታሪክ ይሆናል። አሜን። ቀና በይ። አይዞሽ፣ አትፈሪ። እሺ፣ ኢየሱስ ክርስቶስ ደርሶልሻል። እናቷ አባቷ የት ነው? አባቷ አፍሪካ ሀገር ነው ያለው። እነኚህ ሁለቱ ብቻ ናቸው ልጆች? መሀል ላይ ያለች 8 ዓመት የመጀመሪያ በኩርሽ እሷ ነች። ምን ምን አርገሻል አሁን እሷን ለማዳን? በጌታ ነበራችሁ በፊትም? እኔ ሙስሊም ነኝ መጀመሪያ ላይ። አሁንስ? አሁን በጌታ ነኝ። ስንት ጊዜ ሆነሽ በጌታ ቤት? ቆይቻለሁ 10 ምናምን ዓመት በፊት። 10 ምናምን ዓመት ባለቤቴ አማኝ አይደለም። ስንተኛ ክፍል ነሽ በእምነት? 12 ዘንድሮ እየተማርሽ ነው? አዎ። አይዞሽ፣ ኢየሱስ ክርስቶስ ደርሶልሻል። በሰላም ሂዱ። ተባረኩ። ኢየሱስ ክርስቶስ ይባረክ። ስለተከታተላችሁን እናመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ